አከላዊ ጎንደር ዞን የጎንደር ዙሪያ ወረዳ ወጣቶች አካባቢያቸውን ከሰርጎ ገብ ለመከላከል ተደራጅተው በንቃት እየጠበቁ ይገኛሉ። አሸባሪው የህወሓት ወንበዴ ቡድን በአማራና በአፋር ክልሎች ጥቃት መክፈቱን ተከትሎ የሽብርተኛውን ቡድን ግብዓተ መሬት ለማፋጠን መላው ኢትዮጵያውያን በተባበረ ክንድ እየተረባረቡ ይገኛሉ። ጁንታው የጀመረው የጥፋት ተልዕኮ አልሳካ ሲለው ሰርጎ በመግባት ጥቃት እንዳይደርስም አካባቢያቸውን በንቃት እየጠበቁ መሆኑን የማክሰኝት ከተማ ወጣቶች ተናግረዋል። በዚህ በከተማችን በአራቱ ማዕዘን ወጣቶች ተደራጅተው ወደ አደረጃጀት ገብተና ላይ ተደራጅተው ልዩ የሆነ ሰው ሲያይ ቀንም ሆነ ማታ ለሚመለከተው የጸጥታ አካል ሪፖርት ያደረጉ ወደ ህግ ቀርበው በህግ የተያዙ ሰዎችም አግኝተናል። አካባቢውን በመጠበቅ ሁሉም ሰው ስታንድ ባይ ነው። ካለው ወቅታዊ አንጻር ማለት ወዘልውጦችን ከመያዝና አካባቢን ከመጠበቅ አንጻር ወጣቱ በንቃት እየሰራ ነው ያለ። በየቀጠናው ተደራጅተን አሁን አካባቢያችን ለመጠበቅ ዝግጁ ነን። ደራጀ መንገሻ እባላለሁ። ተራ አስከባሪ ነኝ። የህዝብ ተሽከርካሪዎችን በሙሉ እኔ ተራ ማስከበረው ተሳፋሪ ወዘልውጥ የሚመጣውን ሰው እናያለን። ወዘልውጥ ከሆነ መታወቂያ እንጠይቃለን። የጎንደር ዙሪያ ወረዳ ሰላምና ደህንነት ጽህፈት ቤት ኃላፊ አቶ የሽነጌታውን አካባቢውን ከሰርጎ ገብ ነጻ ለማድረግ ሰፊ ስራ እየተሰራ መሆኑን ተናግረዋል። በወረዳውም ጥቃት እንዳይፈጸም ወጣቶችን ከጸጥታ አካል ጋር በማቀናጀት በቂ ጥበቃ እየተደረገ ነው ብለዋል። በአካባቢያችን ሰላምና ደህንነት የውስጥ ደህንነታችን አካባቢ አሁን ላይ ለመስራት ታቅዶ እየተሰራ ያለ ምንድን ነው? ሁሉም መለስተኛና ቁልፍ በሮች በወጣቶችና በጸጥታ መዋቅሮች ይጠበቃሉ። 24 ሰዓት አጠቃላይ የአካባቢያችን ማህበረሰብ ጥሪ አድርገናል። በጥሪም ሁሉ ተቀላቅሏል። ስለተቀላቀለም ወጣቶች የራሳቸውን ቀጠና፣ የራሳቸውን ሰፈር፣ የራሳቸውን መንደር ወዘልውጥም ካዩ ጥይት የሚተኮስ ከሆነ ስርቆት ካለ ሌብነት ካሉ እያዙ እያመጡ ለሚመለከተው ፖሊስ ለሚመለከተው የህግ አካል እንዲያስተላልፉ የጋራ መግባባት ተደርጎ የማዕከላዊ ጎንደር ዞን ፖሊስ መምሪያ የኮሚኒኬሽንና ሚዲያ ክፍል ኃላፊ ኮማንደር ውብና አስናቀው በዞኑ በሚገኙ ሁሉም ወረዳዎች አጠራጣሪ ቦታዎች ጥብቅ ቁጥጥር ይደረግባቸዋል ብለዋል። በየወረዳው የሚገኙ መሰረተ ልማቶች፣ መኪና መንገዶች፣ ምንድነው ይሄ ድልድዮች፣ ሆቴሎች አካባቢ ላይ ችግሮች እንዳይበዙ በተለይ ተሽከርካሪ የሚበዛባቸው አካባቢዎች፣ መናኸሪያዎች እዚህ አካባቢ ላይ የሽብር ጥቃት እንዳይፈጠር ወይም እንዳይከሰት መደበኛ የሆነ ከወትሮ ለየት ባለ መንገድ ጥበቃ እየተደረገ ያለበት ሁኔታ ነው ያለው። እስካሁን በነበራቸው የቁጥጥርና የፍተሻ ስራም 19 የሚደርሱ ተጠርጣሪዎች መያዛቸውን ኮማንደሩ ብነ ተናግረዋል። እስካሁን ድረስ በቀጥታ በሀዝ ለመግለጽ ያህል ተላላኪ ሊሆኑ ይችላሉ ተብለው በጸጉረ ልውጥነት የተያዙ ሰዎች አሉ። በአራት ወረዳዎች ታቻርማጮ፣ ጠገዴ፣ አለፋ፣ ምዕራብ ደምቢያ አካባቢ በድምሩ ተወስዶ ሲታይ ወደ 19 ሰዎች በጸጉረ ልውጥነት ተጠርጥረው ተይዘው ጉዳዩ በፖሊስ ምርመራው ይጣራ ያለበት ሁኔታ ነው ያለው። ማህበረሰቡም ማንኛውም ማጠራጣሪ ጉዳይ ሲመለከት ለሚመለከተው አካል ጥቆማ በማድረግ ሊያግዝ ይገባል ሲሉ መልእክት አስተላልፈዋል።